ማን አንተ ውስጥዋ ግግምት ዘጠነኛ ላይ የተሰቀለ ሴትዮን ከለከላችሁ እሷን ቀረችኝ ከለከላችሁ ለምንድን ነው ወደዚህ ሰውነት የምትመጣው ይጋላት አሁን መግደል ትችላለ አንተ ያለ አንተ ያለ እስቲ ጌታ ያለ በሎ በእኛ መገኘት ውስጥ ማን አለ ዛሬ አንዳንድ ሰው ከዚህ ቤት ሰዓት ተቀብሎ ወደ ቤቱ የጌታን ኃይል ይዞ ይሄዳል جيم فتا القوم من مال متم جيم فتا كفتو بالا انا متمطاو اهو سرعه لمن ياسك تياسك بقى كل اسقايوت ازي اسقايوت اوطات ادزي اجي اند تاسره ما ان انت وسطوا ها دغمت دغمت اجو اهو الناس بلن لجون بلت بلت سوانا طنيا موتا مكاكل زتنيا لا يتسقل سيتيون كلكلاچو بن يسو غادنيوچ موتو الله ሰነቅ ረቸኛ ከለከላችሁኝ በቃ ከለከላችሁኝ ከለከላችሁኝ ለምንድን ነው ወደሷ መጣው ወደሷ ህይወት መጣው ለምንድን ነው እኛ የነበረ ከእሷ ጓደኞች ማቼ የጥሩ ትዳር ያዝን እሷ ምላን ትመራለች ትዳሯን ለምንድን ነው ወደዚህ ሰውነት መጣው ሊጋላት ትጋላት ከዛ በኋላ እናቷ አብዳልት እንትቴ እናቷ ኮይለኛ አሁን አሁን አንተ እሷን መግደል ትችላለህ እሺ ፍቃድ ይሰጠ ልቀቋት እስቲ ልቀቋት ልቀቋት አሁን መግደል ትችላለህ አንተ ያለ አንተ ያለ እስቲ ጌታ ያለ በሎ በእኛ መገኘት ውስጥ ማን አለ ዛሬ አንዳንድ ሰው ከዚህ ቤት ሰዓት ተቀብሎ ወደ ቤቱ የጌታን ኃይል ይዞ ይሄዳል አሁን እስቲ ልቀቋት እጇን ፍታ እሺ ፍታ እጇን ፍታ ፍታ ይራሲ አሰርከውንተን ፍታይ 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 ለጋ ይሁን ፍታ ከውስጣ ዳግም ላትመለስ ሶስት ጊዜ እየጮክ ሂድ ወደ ጥልቅ መሄድ ነው ይሻለ በጌታ በኢየሱስ ክርስቶስ ስም በቃ መጨረሻዬ ነው በቃ በቃ መጨረሻዬ ነው በቃ በቃ መጨረሻዬ ነው በቃ በቃ ሂድ አዝዣለሁ እየጮክ ሶስት ጊዜ ይወጣ Jesus Rahita bin fata Kasper insperko Jedas ne fate Bande de mesesko Tarle mai betwa Nezalet challe Amesegine alle Amesegine Betum chabasti Jesus en barkos Amesegine alle Amesegine ማህተበን ፈታ ከበይት ሰበርከው የእዳት ፈቴ ባንዴ ደመሰስከው ጨለማይ በቷል ሁላን በልል ከመጨብጨበ አመሰግን